سلام انا استلين يه ار تي في نو زينا ونما قربلاچو رديت جيتاچو ني با اديس ابابا نا بوروميا ليو زون يتقناجه هيغارا ماستر بلان مكنيات كدار 28 جمرو يتكستاو گچت لهيوتنا لنبرت مطفات منسي مهونون يتلايو منچوچ ايگلصو نو تقاومي پارتيوچ اسكاون ك30 بلاي سبوچ هيوت مطفاتوننا ك100 بلاي دگمو مقسلاچون يفا يادرگو نو በመራብ ወለጋ በደቡብ ምዕራብ ሸዋ በምዕራብ ሸዋ በሚገኙ ከተሞች ላብነትም ወሊሶ ቶሌ አመያ ጨሊያ ግንደበረት ጪቱ ጉሊሶ እናንጎና ጌዶ በተባሉ አካባቢዎች በተፈጠረው ግጭት በህይወትና ንብረት ላይ ጉዳት መድረሱ ታውቋል። በተጨማሪም የመንግስት ተሻሚዎችና የጸጥታ ኃይሎችም መገደላቸውን በተለያዩ ተሽከርካሪዎች በመንግስታዊ ተቋማት በተሻሚዎች መኖሪያ ቤቶችና በግል ኩባንያዎች ላይ ጉዳት መድረሱን መንግስታዊ ምንጮች አመልክተዋል። አንቲ ኦሮሞ ፌደራሊስት ኮንግረስ ኦፌኮ አመራር አባል ለሪፖርተር እንደገለጹት ግጭቱ ተባብሶ የቀጠለው በማስተር ፕላኑ መነሻ ይሁን እንጂ ሲንከባለል በቆየ ብሶትና በመልካም አስተዳደር እጦት ህዝብ በመበሳጨቱ ነው ማለታቸውን ውድነ ዘነበ ዘግቧል። በሌላ በኩል ደግሞ በኦሮሚያ ከተሞች የተቀናጀ የጋራ ማስተር ፕላንን በመቃወም በተፈጠሩ ግጭቶች የሟቾች ቁጥር ከ30 በላይ መድረሱን የኢትዮጵያ ፌደራላዊ ዴሞክራሲያዊ አንድነት መድረክ አስታወቀ። የመድረክ ፕሬዝዳንት ፕሮፌሰር በየነ ጴጥሮስ ምክትል ፕሬዝዳንትና የውጭ ግንኙነት ኃላፊ ዶክተር መራራ ጉዲና እንዲሁም የህዝብ ግንኙነት ኃላፊው አቶ ጥላሁን እንደሻው ማክሰኞ ታህሳስ 5 ቀን 2008 በፓርቲው ጽፈት ቤት በሰጡት መግለጫ የሟቾች ቁጥር ከ30 በላይ መድረሱን ገልጸዋል። ባለፉት ሁለት ሳምንታት በተለያዩ የኦሮሚያ ከተሞች በተፈጠረው ረብሻ ህይወታቸውን አጥተዋል በማለት መድረክ በመግለጫው የዘረዘራቸው 30 ግለሰቦች ሲሆኑ የሟቾችን ዝርዝር ስምና የሞቱባቸውን ከተሞች አስታውቀዋል። በዚህ መሰረት በምዕራብ ወለጋ ጉሊሶ ወረዳ፣ በምዕራብ ሐረርጌ በደን ወረዳ፣ በደቡብ ምዕራብ ሸዋ ቶሌ ወረዳ፣ አዳባርጋ ወረዳ ሙገር በመራብ ሸዋ ጨሊያ ወረዳ ባብቻ ከተማ በመራብ ሸዋ ጨሊያ ወረዳ ጌዶ ከተማ በመራብ ወለጋ ኢናንጎ ወረዳ ሆሮ ጉድሮ ፊንጫ ወሊሶ ከተማ አመያ ከተማ ወንጪ ከተማ ግንደበረት ወረዳና ግንጪ ወረዳ ግለሰቦች የሞቱባቸው አካባቢዎች እንደሆኑ መድረክ ይፋ ማድረጉን ነአምን አሸናፊ ዘግቧል። በሌላ ዜና ደግሞ በሰሜን ጎንደር ዞን ጭልጋና መተማ ወረዳዎች ውስጥ በተቀሰቀሰ ግጭት የሰው ህይወት መጥፋቱን በአካልና በንብረት ላይ ጉዳት መድረሱን የአማራ ክልል ገለጸ። ግጭቱ በፈጠረው ስጋት ዜጎች ከአካባቢያቸው እንደተፈናቀሉ ምንጮች ለሪፖርተር ተናግረዋል። ለግጭቱ በተሰጠው መፍትሄ አንጻራዊ ሰላም እንደሰፈነ የክልሉ መንግስት አስታውቋል። የአማራ ክልል የኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን ለሪፖርተር እንደገለጹት ድብቅ አጀንዳ ያላቸው አካላት በፈጠሩት ብጥብጥ በሰውና በንብረት ላይ ጉዳት የደረሰ ሲሆን የክልሉ መንግስት ኃላፊዎች ኮሮዳዎቹ አመራሮች ከሀገር ሽማግሌዎችና ከህብረተሰቡ ጋር በመመካከር በአንጻራዊነት ሰላም ለማስፈን ተችሏል። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ትናንት በሰጡት መግለጫ በወረዳዎቹ የተከሰተው ግጭት በቁጥጥር ስር መዋሉን አስታውቀዋል። ሰላምና መረጋጋት በማናጋት ግጭቱ እንዲባባስ በሚደረጉ ኃይሎች ላይ እርምጃ ይወሰዳል ብለዋል። በጭልጋና በመተማ የሚኖሩ የሪፖርተር ምንጮች ግን በአካባቢው አሁንም ውጥረቱ እንዳለ ገልጸዋል። የበርካታ ሰዎች ህይወት እንደጠፋ በአካልና በንብረት ላይም ጉዳት እየደረሰ እንደሚገኝ አመልክተዋል። በዚህ የተነሳ ሴቶችና ህፃናት በተለይ ወደ ደምቢያ ወረዳና ወደ ሌሎች አካባቢዎች እየሸሹ መሆኑን ጠቁመዋል ሲል ሰለሞን ጎሹ ዘግቧል። በሁለተኛው የእድገትና ትራንስፎርሜሽን ፕሮግራም በእቅድ ለተያዙ የኤሌክትሪክ ኃይል ማመንጫ ፕሮጀክቶች ማስፈጸሚያ የፋይናንስ ችግር ማጋጠሙን የዘርፉ የስራ ኃላፊዎች ለፓርላማው አሳወቁ። የፓርላማው የአካባቢና የተፈጥሮ ሀብት ጉዳዮች ቋሚ ኮሚቴ የውሃ የመስኖና ኤሌክትሪክ ሚኒስተርን እንዲሁም የተጠሪ መስሪያ ቤቶችን የዘንድሮን የስራ እቅድና የመጀመሪያ ሩብ ዓመት አፈጻጸምን ሰኞ ታህሳስ 4 ቀን 2008 ገምግሟል። በግንባታ ላይ ከሚገኙ የኤሌክትሪክ ኃይል ማመንጫ ፕሮጀክቶች ውጪ ሌሎች በሁለተኛው የእድገትና ትራንስፎርሜሽን የታቀዱ ፕሮጀክቶች የፋይናንስ ችግር እንዳጋጠማቸው መስሪያ ቤቶች አስታውቀዋል።
በዚህ አመት ወደ ተግባር እንዲገቡ በቀድ የተያዙት የኃይል ማመንጫ ፕሮጀክቶች ጨሞጋሂዳ 278 ሜጋዋት፣ ገባ 214 ሜጋዋት፣ ሀለሌ ዋረምቤሳ 422 ሜጋዋት፣ አይሻ የንፋስ ኃይል ማመንጫ 300 ሜጋዋት የማመንጨት አቅም ያላቸው ናቸው። ከውሃ፣ ከፀሐይ፣ ከጂኦተርማልና ከንፋስ ኃይል የሚመነጩ ቦታዎች ጭምር የተለዩ ቢሆንም በፋይናንስ እጥረት ግንባታቸው ጥያቄ ውስጥ መውደቁን ገልጸዋል። በዚህ አመት ተግባራዊ መደረግ የሚገባቸው ፕሮጀክቶችን በመለየት አብዛኞቹ በውጭ ኢንቨስትመንት እንዲገነቡ መወሰኑን ዮሐንስ አንበርብር ዘግቧል። ኢትዮጵያ ውስጥ ህገወጥ የገንዘብ ዝውውር ስለመኖሩ የገቢዎችና ጉምሩክ ባለስልጣን ኃላፊዎች ለፓርላማው ገለጹ። የባለስልጣናት ጣልቃ ገብነት ስለመኖሩም ተናግረዋል። የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የባለስልጣኑን የዚህ አመት እቅድና የመጀመሪያ ሩብ አመት አፈጻጸም ሰኞ ታህሳስ 4 ቀን 2008 ባዳመጠበት ወቅት ህገወጥ የገንዘብ ዝውውርን በተመለከተ ባለስልጣኑ ምን እያደረገ እንደሆነ ማብራሪያ እንዲሰጥ ጥያቄ አቅርቦ ነበር። የባለስልጣኑ ምክትል ዋና ዳይሬክተር አቶ አለባቸው ዋሲሁን በጉዳዩ ላይ በሰጡት ምላሽ ህገወጥ የገንዘብ ዝውውርን የመክታት ስራ ይበልጥ የሚመለከታቸው የኢትዮጵያ ብሔራዊ ባንክና የፋይናንስ ደህንነት ማዕከል መሆናቸውን ጠቅሰዋል። ባለስልጣኑ በበኩሉ በጉምሩክ ጣቢያዎች ወይም በመግቢያና መውጫ በሮች ላይ የመቆጣጠር ኃላፊነቱን እየተወጣ ነው ብለዋል። ህገወጥ የገንዘብ ዝውውር መኖሩን የባለስልጣኑ ኃላፊ ገልጸው ቁጥጥር በሚደረግበት ወቅት ግን ከተለያዩ አካላት ጫና እንደሚገጥማቸው ተናግረዋል። ዮሐንስ አንበርብር እንደዘገበው ችግሩን ለመቅረፍ ከጠቅላይ ሚኒስተር ጽህፈት ቤት፣ ከብሔራዊ ባንክ፣ ከገቢዎችና ጉምሩክ እንዲሁም ከንግድ ሚኒስተር የተወጣጣ ቡድን ኃላፊነት እንደተሰጠው ተናግረዋል። ዜናው በዚያ አበቃ። ተጨማሪና ዝርዝር ዘገባዎችን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።